Mama Gunder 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 Emmeye Gunder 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 እንግዲ ይሄ የጎንደር የቱሪስት ማፕ ነው በዚህ መሰረት የተወሰነ ለመቃኘት እንሞክራለን ያለንበትን አብርሃም ነው የምትናገር የቱጋነን አይ ከፍታለንን የምንገኘው ጎንደር ነው ጎንደር ደግሞ በቱሪስት ማፕ እየተመራን ዛሬ ካሉት ነገሮች ውስጥ ያ ብዙ ነው በጣም ብዙ ነው ሰፊ ሰፊ ጎንደር ምንድነው ሌላኛው ስሙ ክፍታው ሙዚየም የምትባለው የማይጎበኝ ነገር የላትም ስለዚህ ብዙ የቱሪስት መስህብ የሚሆኑ ነገሮች ስላሉ ከዚህ ማል መርጠን እንሄዳለን ማለት ነው ዛሬ መልካም እንግዲህ እዚህ ጋር ነው ያለነው መሃል ጎንደር ነው ያለነው ጎንደር ደግሞ አሁን በዚህ በካርታው መሰረት እዚሽ ጋር ለማለት ይከብዳል ይሄ ባህር ላይ በጭርፋ እንደመዛቅ ያህል ያለው ነገር ታያችኋል እዛ ፊት ለፊት የጎንደር ግቢ አዎ የፋሲል እዛ ፊት ለፊት ባንዲራችንም ሰንደቃችንም ተሰቅሏል ጥሩ አይን ካለ ማለት ነው አብረን አሁን የሚያምረው ከዚህ ደግሞ ጥሩ አይን ካለ ከፍ ብለስተ በጣም የሚያምረው በጣም የተለየ ውበት ነው ያለው በተለይ ደግሞ ይሄ የተፈጥሮ ያለው አቀማመጥ ሁሉን ነገር ለማየት የሚያምች ነው በተለይኛ ያለው አሁን ከፍ ያለ ቦታ ላይ ስለሆነ በዚህ በኩልም ያለውን ቦታ በደንብ ለማየት የሚያመችናል እንግዲህ ወደ ከተማው እንገባለን ብዙ ማሳያችሁ ነገር አለ አብሪሎ ዝግጁ በጣም ዝግጁ እንዳለን እየጨፈርን ነው ምንድነው ዛሬማ ብዙ ነገር ነው የሚጠበቅባችሁ ተዘጋጅተናል አለ አይደል የሆነ ልብህን እኮ አለ የሆነ የሚበላ ስሜት ቴድሮስን ስታየውና ያው እንግዲህ ጎንደር ሲነሳ እኮ አጼ ቴድሮስ ነው የሚነሱት አጼ ቴድሮስ ከቤተሰቦቻቸው ጀምሮ ለጎንደር መስራታ ትልቅ ነገር አድርጓልና ሐውልታቸው እዚህ ጋር መቆሙ ቢበዛ ነው እንጂ የሚያንስ አይደለም እና ልክ እንደዚህ ታሪኩን የሚዋጁ አይነት ሐውልቶች ደግሞ ሲቆሙ የሚመጣው ትውልድ በዚህ ጋር ባለፈ ቁጥር ማንነታቸውን ለሀገር ምን አደረጉም ያል ማለት ነው በጣም እንግዲህ ለሀገር ሲል ራሱን መስዋዕት ያደረገ ትልቅ ጀግና ነው በቀላሉ ደግሞ አውርተን የምንጨርሰው አይነት ታሪክ አይደለም ብዙ ከተሞች ላይ ስንሄድ ፒያሳ እንደ መሃል ከተማ ናት የተለያዩ ቦታዎች አይደል አዋሳም ከዚህ በፊት ስንሄድ ፒያሳ ተመሳሳይ በሁሉም ከተሞች ተመሳሳይ ስም ያላት ከተማ ናት ጎንደር ማን ሄድም ጎንደር የቴድሮስ ሀገር ያንዲት ኢትዮጵያ ዋልታና ማገር የሚለው ብዙ ነገሩን ይገልጻል ስለ ቴዲ ተወርቶ የሚያልቅ ነገር አይደለም እንደዚሁ ባጭሩ ያው ቀደምም ብያለሁ ከባህሩ በጭልፋ ነው ጎንደር ብዙ ታሪክ ነው ያላት ወደ ውስጥ እስቲ ነው ወደ ውስጥ ነው ይሃውልት በጎንደር ከተማ አስተዳደርና ህዝብ ስለውለታቸው መታሰቢያ ተቀመጠ ጥር 9/2004 ይላል አሁን 9 አመቱ ማለት ነው አውልቱም የእውነት ነው የሚመስለው የእውነት እንደዚህ ጠጋ ብለ ደግሞ እስቲ የሆነ ህይወት ያለው ይመስላል እሱ ነው ቀደምም አልኩኩ ይናገራል በጣም የትልቅ ጀግንነት ምሳሌ እኮ የሱ አልሸነፍ ባይነት እኛን እስከዛሬም ነጻ ያደረገ ለሁሉም ነገር ሁሉም ንጉሳያኖች የራሳቸውን ነጥብ አሳርፈዋል ለኢትዮጵያ ነጻ ፋለ ጀግና በረከተ የሴቱን አላቀም ወንዳን ነው ስለዚህኛው እናንሳ እስኪ ሰይ እዚህ ጋር ሴቦስቶፖል ተኛ በጣም ትልቅ ነው የራሱ በጣም ትልቅ ይሄ በቅርብ ነው በጣም በቅርብ ነው የተሰራው ብቻ ታሪኩን ማስቀመጣቸው በራሱ አንድ ነገር ትልቅ ነገር አብሮም የሄድ ታሪክ ነው ያለው አጼ ቴድሮስና የሴቦስቶፖል መሳሪያ አንድ ላይ እንግዲህ ታሪኩን ወደ ኋላ መለስ ብለን ለመናገር ያህል የዛኔ ታስሮ የነበሩት እንግሊዛውያኖች እነሱ ናቸው ይሄኛውን እንዲሰሩ በተጠየቁበት ሰዓት ስሩ በሚባሉበት ሰዓት ከነሱ ጋር አጼ ቴድሮስ ለሀገሩ ለመመከት ባለው ፍላጎት ኢትዮጵያን የካኖን ባለቤት ወይም ደግሞ መድፍ ባለቤት ለማድረግ በተደረገ ነገር ነው አለቅም ለቃለው በሚለው ጦርነት ላይ ይሄንን ሴባስቶፖል ወይም ደግሞ ይሄንን መድፋ ያሰራው አንዴ ነው ተኩሰይ ቆመችው ነው የሚባለው ታሪኩ ላይ አንዴ ተኩሰሽ ከዛ በኋላ ግን እንትና አላደረጓት አዲስ አበባም እኮ አለ የዚህ ተመሳሳይ አዎ እንዴ ቸርቸር ላይ አለ ዋናው
ይሄ ሰፈር ምንን ያስታውሳችኋል? ከነ ስሙ ከነ ደረጃው ሰባ ደረጃ ሰባ ደረጃ ይሄ ሰባ ደረጃ አይ ሰባይ ሞላ ሰባይ ሞላ ስንት በተናስከው ሰባይ ሞላ 12 ነው 24 ማለት ነው ያኛ 24 25 26 27 28 29 30 31 32 33 34 35 36 ስለዚህ አዲስ አበባ ካለው ከ37 ሰባ ደረጃ ጋር በጣም ይመሳሰላል ማለት ነው። አሁን የቡና ሰዓት ነው። ኑ ወደዚህ። እዚህ ጎንደርም ቡና ምን ቀምስበት ሰዓት? አረ የቡና ነገር እንዴ? አይጣራም እንዴ ጭሱ ራሱ? እንዴ ነው እንዴ? ሰላም እንኳን ደህና ቆየ። እንደ ወንድ ምን ጠይቀህና? ብዙ ጊዜ ሴቶች ናቸው እንደዚህ ቡና የሚያቀርቡት። እኔ በጣም ከስንት አንድ ነው የሚገጥመው። እንደው አንተ እንደው እንጠይቅ አንዴ ነው ስራ ስራ በጣም አንተ ነህ የምትቀዳው ሁሌ? አዎ ሁሌም አንተ ነህ የምትቀዳው። በጣም እናመሰግናለን። እናመሰግናለን። በጣም ምርጥ ቡና አሪፍ ቡና። ስለዚህ ቀጣይ መዳረሻችን እንዴት ነው? ማፓን አንጣፍ መጀመሪያ ዛሬ ቡድን ይሄ ካርታ ይዛቸዋል። በቃ አለኩኝ እሺ የት ነው የምንሄደው? ግን እንዴት እንደሚነበብ ራሱ ወደም ባላቀም እንዴ ዝም ዘርጋ ነው ራስ ዘር ኦራበለ ዘርጋ አለ እንዳለ ያው እሺ እሺ የት ነው? እኔ ይመስለኛል ደብረ ብርሃን ስላሴ አይ ገና ከዛ በፊት ሌላ መስዳችሁ ገበያ አለ እሱን ላሳያችሁ ነው። ገበያ? አዎ ዛሬ ደግሞ ቅዳሜም ስለሆነ የቅዳሜ ገበያ። እናመሰግናለን በጣም ቆንጆ ቡና ነው። እሺ በጣም እናመሰግናለን። እሺ እሺ ዋው መሶብ ይኸውላችሁ እንግዲህ የሚገርም መሶቡን ያየናል። በጣም ለየት ያለ ነው። ደግሞ ከለመርናቸው መሶቦች ወጣ ያለ በጣም ላይ ወጣ ያለ ነው። ነፋስም እንደልብ ያስገባል ምናምን በቃ አሪፍ ነው። ከዘጌ ደሴት ነው በብዛት የሚያመጡት ጣና ማለት ነው። እንደዚህ አይነቱን ቀርካ ከዛ ነው የሚያመጡት። እዚህ ባምቡ ምን ነው ማለት ባምቡ በጣም ጠንካራ ነው። ቤት ራሱ ይሰራበታል። ይሄ የቀመስነው ቡና አይታችኋል። በጣም ሲመጣ እንግዲህ በተለያየ አይነት ዲዛይን እንደዚህ ጣም የሚያምር አረንጓዴ ይቀያላ ነው። የሸክላ በእናት ሀገር ባንዲራ ዜጋ ዘንቢልም አለ። ገበያ መሄድ ካስፈለገክ በዚህ በፌስታል ሀገር ከማቆሽሽ አንደኛ እየተደጋግም ተጠቀምበታለክ በደንብ ይዛ ውበትም አለው። ደግሞ ደስ ይላል። በጣም የሚያምር በጣም አሪፍ ነው። ይሄ በጣም ኢምፖርታንት ነገር ነው ብሩክቲ። ይሄ ሸክላውም አሪፍ ነው። አብሪል የዚህ ሽሮ አልናፈቀም? በሸክላ የሚሰራ ወጥ እኮ በጣም ይጣፍጣል። በጣም አሪፍ ነው። ደስ ይላል። ጊዜም ይፈጃል።
ከገበያ በኋላ ደግሞ እንደዚህ ጸጥ ያለ ሰላም አለ። አዎ በዩኒስኮ ያው አጠቃላይ ጎንደር እንግዲህ እንደምታውቁት በዩኒስኮ ተመዝግባለች። በአለም ቅርስ ላይ ከተመዘገቡት ቦታዎች ውስጥ ብርክቲ ያልነገርኩሽም ነበር ግን ዞሮ ዞሮ ያው እኔ ነጠላ ስላለኝ ሰርፕራይዝ ነው። አዎ ነጠላ ቤተክርስቲያን ስለምንገባ ነጠላ ቤተክርስቲያን ምንገባ ከሆነ ምንገባ የት ነው? እዚህ ነው ምንገባው ደብረ ብርሃን ስላስ። ያው ስላስ ደርሰናል ብርክቲ እንኳን ደህና መጣችሁ። ወደ ታላቁ የአዲያም ሰገድ ኢያሱ ያሰራው ደብረ ብርሃን ስላሴ በጣም ነው ቤተክርስቲያን በጣም የሚያምር በጣም ከእምነት ቦታነት ባሻገር ደግሞ ይሄ የቱሪስት መዳረሻ ነው። ብዙ ቱሪስቶች የትኛውንም ሃይማኖት ቢከተሉ እዚህ ውስጥ ያለውን ታሪክ የዚህን ህንጻ ታሪክ ማየት ስለሚፈልጉ ጥበቡን ማየት ስለሚፈልጉ ብዙዎች እየመጡ የሚጎበኙት ቦታ ነውና ከዚህ በፊት ስመጣኔ ስዕላቶቹን ውስጥ ያሉት ስዕላቶች በጣም የሚገርሙ ናቸው። በጣም ማለት ያሳሳል ጥበባቸውም ለየት ያለ ነው። ደግሞ ከረጅም ዓመት በፊት ነው የተሰራው። ደብረ ብርሃን ስላሴን የሚያ ነው ለየት የሚያደርገው ኪነ ህንጻው የተለየ ነው። በጣም በመርከብ አይነት ቅርጽ ነው የተሰራው። ያ ምን ለማመልከት ነው? የኖህ መርከብ የኖህ መርከብን ለማመልከት ነው ማለት ነው። እንግዲህ ዓመቱን ብትቆጥሩት ከ300 ዓመት በላይ በጣም ረጅም ጊዜ ነው። ተመልከቱት ግን እስካሁን ጠንካራ ነው። እስካሁን ድረስ እንዳለ ነው ያለው። እንግዲህ በአዲያም ሰገድ ኢያሱ ወይም ታላቁ ኢያሱ ይባላል። ምክንያቱም እሱ በነበረ ጊዜ ንግስናውን እስከ ጥግ ድረስ አስፍቶት ነበር። እስከ ጥግ እስከ አስመራ ድረስ አገርም በተሻለ መረጋጋት ውስጥ ነበረች በሱ ዘመንና አዲያም ሰገድ ኢያሱ ያ ልክ እንደ አባቱ አባቱ ካህን ነው። እሱን ደግሞ በደንብ ነግራቸዋለሁ። አባትዬ በጣም ፍጹም የተለየ ትሁት ነበረ፣ ካህን ነበረ። በጣም የዓለሙን ሁሉ አተቶ ጭራሽ እየሰራውላ ነበር፣ ንጉስ ሆኖ። በጣም የሚገርመው ነገር ደግሞ አንድ መጽሐፍ ላይ ሳነብ በ1880ዎቹ ደርቡሽ የተለያዩ ቤተክርስቲያኖችን ሲያቃጥል ካልተቃጠሉት ቤተክርስቲያኖች ውስጥ መካከል አንደኛው ይሄ ደብረ ብርሃን ስላሴ ነበር። ግድግዳ ስዕሎቹም ጣራ ላይ ያሉት ስዕሎች ከዛ በተለየ ግን የቅድስት ድንግል ማርያም ስዕል የተሳለበት ስዕል ከ330 ዓመት በላይ ነው ያስቆጠረው እና የ3D ኢፌክት አለ። በዛ ጊዜ ተስሎ በየትኛውም አቅጣጫ ሆነ ስዕሉን ስታየው አይንህ ይከተላል፣ አብሮህ ይዞራል። ላይ ያሉት ጣራ ላይ ያሉትም ስዕሎች እንደዛ እና ምን ያክል የዛን ዘመን ላይ የነበረውን የዚህ የስዕል ጥበብ ከፍ ያለ እንደሆነ ከዛ ውጪ ደግሞ የቤተክርስቲያኑ ውስጥ አሰራሩን ስትመለከተው ልክ የውጭ አይነት ጥንካሬ በውስጡም ላይ ትመለከታለህና በጣም ደስ የሚልና የሆነ ውስጥህን የሚያረጋጋ የሚገዛ ነገር አለው። በደንብ የነበርንበትንም ደረጃ ያለፈውም ስልጣኔ ምን አይነት ሁኔታ ላይ እንደነበረ ማሳያ ነው። በጣም የሚገርም ነው። ከ330 ምናምን አመት ማለት አሁን እንደ ቀልድ ይወራል እንጂ በጣም ረጅም አመት ነው። ከዚህ በፊትም በምንሄድባቸው መዳረሻዎች አሁን እንደዚህ አይነት ቦታዎች ስናይ ምን ያህል ጊዜ ይቆያሉ፣ ዛሬ የምንሰራቸው ህንጻዎች ስናይ በጣም ምንም ያህል ጊዜ የመቆየት እድል የላቸውም። እና ይህ አሁን የተሰራው በድንጋይ ነው። ከላይ ሳር ነው ያለው። ሳሩ እንደሚታደስ በየጊዜው ነግረውናል። ያለን ይሄ የኪነ ህንጻችንና በዛ ጊዜ የነበረው ስልጣኔ አሁንም ድረስ በጣም ለዓለም ጎልቶ የሚታይ አንድ ሀብታችን ነው። ምክንያቱም አሁን ጎንደር በቅርስነት ተመዝግባለች። ከፋሲለደስ ጋር በጣም እያያዛሉ። አብዛኞቹ አሰራሮች አሁን የእንቁላል ቅርጽ ነው ከላይ ያላቸው እና ቅርጾቹም፣ ግንቦቹም፣ ሁሉም ነገሩ ተመሳሳይነት ነገር አለው። ቤተክርስቲያኑ ከቤተ መንግስቱ ጋር የምናያቸው ነገሮች በአጠቃላይ እና ከተማውም ላይ ያለው ውበት የዚህ ነገር ነጸብራቅ ነው። ከዛም በተጨማሪ የምናያቸው የተለያዩ ቦታዎች አሁን
እንደዚህ ነቅርጽ እየተሰጣቸው የበለጠ ከተማዋን ደግሞ ውበት እየሰጧት ነው የሚሄዱትና ይሄን ቤተክርስቲያን ደግሞ እንደ ታሪክ በጣም ትልቅ ቅርስ ነው እንደዚሁ እንዳለ ደግሞ በደንብ መጣበቅ አለበት። እስቲ ወደ ሁለተኛው ዴስቲኔሽናችን ደግሞ ስለ ነገስታቱም ስለምንኖር እነሱም ስለሆነ እነዚህ ቤተክርስቲያናት የገነቡት ወደ እነሱ አሰየ ወይ እንዴት ነው? አኔ የመጨረሻው መንገድ ማለት ወደ መጨረሻው መዳረሻችን የሚስደን መንገድ ይመስለኛል። ገና ነው መንገዱ እኮ ነው ሌላ ቦታ ነው ይሄ የሚሄደው እንዴ? ችግር ነው መንገዱ ልክ አው ይሄው ከቤተ መንግስት ጀርባ ነው ያለው። እዚህ ጋር መስቀሉ ይታያችኋል አይደል? አው መስቀሉ አብራ አው ይሄው እዚህ ጋር አው በጣም ትልቅ። ስለዚህ መስቀል አደባባይ ነው እዛ ጋር ልክ እንደ አዲስ አበባ ማለት ነው። አው እዛ ጋር ሰዎች ይቀመጣሉ ፕላስ ደግሞ ብዙ ሁነት ነው ያስተናግዳል ይሄው እዚህ ቦታ ላይ ብዙ ዝግጅቶች ሲኖሩ ጎንደር ላይ አብዛኛው ሁነት የህዝባዊ በዓላት ህዝባዊ ስብሰባዎች ምናምን ሁነቶች አሉ አይደል እነዛ እዚህ ቦታ ላይ ይከናወናሉ። ይሄ አብርሃም የጃን ተከለ ወርካ ከጎንደር ከመመስረቱ በፊት አለ ነው የሚባለው ከ500 አመት በላይ ያሳለፈ ዛፍ ነው። ብዙ ፍርድ የሚሰጥበት ነበር። በስተመጨረሻ ይደረሰ ፊት በር በፊተኛው በር በኩል እንገባለን። እንግዲህ ስለ ጎንደር ሲነሳ ዋናው መሰረቱ ስራ መሰረቱ እነዚህ ቤተ መንግስቶች ናቸው። በስተመጨረሻም ደረሰ ዋናው ቦታ ላይ ደርሰናል። ስለዚህ እስካሁን ያየናቸው ነገሮች ጎንደር ላይ ያየናቸው ነገሮች አጠቃለን የምናወራበትና የጎንደርም ትልቁ ታሪክ ያለበት ቦታ ላይ ደረሰም ማለት ነው። ያው እስካሁን ያነሳናቸው ነገሮችም አሉ ያየናቸው ቦታዎችም አሉ። ይሄ ሁሉ ነገር የሆነው ደግሞ ከጎንደር ምስረታ በኋላ ነው። እንደው ታሪኩ ቢደጋገምም የሚያሰለች አይደለም። ኩራት ነው እውነት ደረት አስነፍቶ ሊያስከድም የሚያስችል ትልቅ ኩራታችን ነው የጎንደር ከኛም አልፎ ደግሞ ያለም አቀፍ ቅርስም ጭምር። የዓለም ሰገድ ፋሲል ግንብ ይላል። አዎ ዓለም ሰገድ ፋሲል ማለት የአጼ ሲሲኒዮስ ልጅ ማለት ነው። እንግዲህ ጎንደርን የመሰረቱት እሳቸው ናቸው። እሳቸው ከመሰረቱት በኋላ በ17ኛው መቶ ክፍለ ዘመን ወይም ደግሞ በ1632 በነጮቹ ማለት ነው አጼ ፋሲል ይሄንን ቤተ መንግስት ገንብተውታል። ይሄኛው ትልቁን ቤተ መንግስት የገነቡታ የዛኔ በየቦታው እየተሽከረከሩ ድንኳን እየጣሉ የሚቀመጡ የነበሩት ነገስታት እዚህ ጋር ነው የረጉት። ጎንደር ላይ ነው የረጉትና አገር አንድ እንዳደረገው ነበር የጀመሩትና በጣም ብዙ ታሪክ ነው ያለው። ውስጥ ምን ገባለን ያለው ነገር አሳያችኋለሁ። አክሱምና ከዛጉዌ ስርወ መንግስት በኋላ ቀጥሎ ትልቁ ስልጣኔ የሚባለው የዚህ ትልቁ የሚባለው የኛው ነውና እዚህ ቦታ ላይ የተሰሩ ነገሮች ስናያቸው እዚህ ጋር ብቻ አይደለም ከዚህ ከጎንደር ከተማ ወጣ ስትልም በጣም በርካታ ቤተ መንግስቶች አሉ። የተለያዩ ቦታዎች ላይ የሆኑ ነበር የሚያስተዳድሩ በመጨረሻ ነው አይደል ጎንደር ተመርጣ እዚህ ጋር ሊቀመጡ ቻሉት። ከዛ በኋላ ወደ 200 አመት ተከታታይ ጎንደር ነች በመዲናነት በዋናነት በመቀመጫነት ተገለገለ የነበረውና እዚህ ቦታ ላይ ታሪክ ሰርቶ አልፏል። ኢትዮጵያ ላይ መጀመሪያ ላይ ከተመዘገቡት በዩኒስኮ ደረጃ መጀመሪያ ላይ ከተመዘገቡት ከሰሜን ተራሮች ቀጥሎ ይሄን ተመዘገበ። እዚህ ቦታ ላይ ስትመጣ በመጣ ቁጥር ማለት ነው የሚሰማ የሆነ ስሜት አለ። በጣም ደስ የሚለው ነገር ደግሞ ከዚህ በፊት እንደዚህ አይነት ነገስታቶች እንደዚህ አይነት ጀግኖች ኖሩባት እዚህ ነበር የሚያርፉት እዚህ ነበር የሚበሉት እዚህ ነበር የሚውሉት ያለም እናሳየው ቦታ ላይ እንደዚህ መቆም መቻል በራሱ መታደል በጣም መታደል ደስ የሚል ስሜት ይሰማሃል።
ዛሬ በተወሰነ መልኩ ያለውን ነገር በጎንደር ከተማ ላይ ያለውን ተዛውረን ተመልክተናል። በጣም ደስተኞች ነን። ደስ የሚል ቀን ያሳለፍ ነው። የቱሪስት ማፕ አለ እሱን ይዘው ከዛው በተጨማሪ ደግሞ በቃ እዚህም ቱር ጋይዶችም አሉ። እዚህም ሲገቡ ቱር ጋይድ ያልተነኩ ነገሮች አሉ። ባለው ትንሽ ደቂቃ ውስጥ ያለፈው ማንነታችንን በተወሰነ ለማሳየት ሞከረናል። ስልጣኔውን ለማሳየት ሞከረናል። ከተማው ምን እንደምትመስል ማሳየት ይችላልና ሁሉም ነገር ደስ የሚል ጊዜ ነበር። ሁላችሁም እየመጣችሁ እንድትሆን እንግዲህ እንጋብዛለን። አብሰየ በጣም በትንሹ ከብዙ በጣም በጥቂቱ ነው ለማሳየት የሞከርነው። የቅዳሜን ከሰዓት ፕሮግራሞች ይቀጥላሉ። የትም እንዳትሄዱ።